ኦኬ ዛሬ ደግሞ የምናየው እንዴት ኮምፒውተራችንን በዲኤችሲፒ ሰርቨር አይፒ አድሬስ ኮንፊገር እንደምናደርግ ይሆናል ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው እንደተለመደው ኮምፒውተሮችን ወደ ወርክ ፕሌሳችን እንወስዳለን። እዚህ ጋር መተን which is end ዲቫይሶች ናቸው። እነሱን እዚህ ጋር እናመጣለን። ኦኬ ቀጥሎ የምናመጣው ምንድነው የሚሆነው ስዊች እናመጣለን። ኦኬ ስዊች ካመጣን በኋላ ሁሉንም ኮምፒውተሮች ከስዊቻችን ጋር ኮኔክት እናደርጋለን ማለት ነው። ይሄን ለማድረግ ደግሞ ኮኔክሽን ላይ መተን ስትሬት ስሩ ኬብል መጠቀም እንችላለን። ካልሆነ ደግሞ ቀጥታ ይሄኛውን ክሊክ አድርገን ኮምፒውተሮቹ ወደ ስዊች ማንጣት እንችላለን ማለት ነው። ስለዚህ አሁን ሁሉንም ኮምፒውተሮችን ከስዊቻችን ጋር ኮኔክት አድርገናል። አሁን የሚቀረን ምንድነው ለኮምፒውተሮቹ አይፒ አድሬስ አሳይን ማድረግ ይሆናል ማለት ነው። እሱን ለማድረግ ደግሞ ስታቲካሊ አይፒ አድሬስ አሳይን አናደርግም። ከዛ ይልቅ DHCP ሰርቨርን ተጠቅመን አይፒ አድሬስ አሳይን ማድረግ እንችላለን ማለት ነው። ለሱ ደግሞ ኤንድ ዲቫይስ ላይ መተን አንድ ሰርቨር እናምጣ። አጌን ይሄንንም ሰርቨር ከስዊቻችን ጋር ኮኔክት እናድርግ። ልክ እንደዚህ ማለት ነው። ኦኬ አሁን ሰርቨራችንን መተን ለዲኤችሲፒ ሰርቪስ እንዲሰጥ ኮንፊገር ማድረግ ይኖርብናል። ይሄንን ለማድረግ ሰርቨራችን ላይ ክሊክ ካደረግን በኋላ ይሄ ፖፕ አፕ ሜኑ ይመጣል። then ኮንፊግ ላይ መተን ኢንተርፌስ ጋር ፋስት ኢተርኔት 0 የሚለው ላይ መተን አይፒ አድሬስ አሳይን እናደርጋለን ማለት ነው ለሰርቨራችን። ለጊዜው ክላስ ሲ ፐብሊክ አይፒ አድሬስ እንጠቀማለን 192.168.10.2 ብለን አሳይን ብናደርግ ሰብኔት ማስኩን በራሱ ያስገባልናል ማለት ነው። ኦኬ እዚህ ጋር ጨረስን። ከዛ የት እንሄዳለን? ሄር ሴቲንግ ናው ሴቲንግ ላይ መተን ዲፎልት ጌትዌይ ሴት እናደርጋለን። ዲፎልት ጌትዌይ የመጨረሻው የሆስት አድሬሱን አንድ እናደርጋለን ማለት ነው። 192.168.10.1 እናደርጋለን። ዲኤንኤስ ሰርቨር ስለሌለን ለጊዜው እንተዋለን። ናው መዝጋት እንችላለን ማለት ነው። ይሄን ፖፕ አፕ ነው። ከዚህ በኋላ የሚቀረን ምንድነው እያንዳንዱ ኮምፒውተር ላይ እየሄድን DHCPችንን ኢኔብል ማድረግ ነው። ኮንፊግ ላይ መተን እያንዳንዱ ኮምፒውተር ላይ DHCP ኢኔብል ብናደርግ እዚህ ጋር መጥቶ ዲፎልት ጌትዌይ ሴት ይደረግልናል ማለት ነው። እንደምታዩት ስቲል አልበራም። ስለዚህ ማን ማድረግ አለብን? እንመለስና ሰርቨራችን ላይ ሰርቪሱን ምን ማድረግ አለብን? እዚህ ጋር DHCP የሚለውን እሱን ኢኔብል እናደርጋለን ማለት ነው። this ሰርቨር እንደ DHCP እንዲያገለግል ስታርት አይፒ አድሬሱን ሴት ማድረግ አለ። ስለዚህ ስታርት አይፒ አድሬሱ እንደምታዩት ከ10 1 ለምን ይሆናል? ለዲፎልት ጌትዌይ 2 የሰርቨሩ አይፒ አድሬስ ነው። ዘን ከ3 ጀምረህ እስከ መጨረሻው ድረስ 10.168.10.255 ድረስ ሴት እንዲያደርግልን ስታርት አይፒ አድሬሱን እናስቀምጣለን። and finally ዲፎልት ጌትዌይ እናስቀምጣለን። እሱ ደግሞ 192.168.10.1 ይሆናል ማለት ነው። and በመጨረሻም ደረጃ ኦን እናደርገውና DHCPውን ምን እንላለን? ሴቭ እንላለን ማለት ነው። እዚህ ጋር እንደምታዩት ይሄን ዙም ብናደርገው ይሄው ዲፎልት ጌትዌዩ ይሄ ይሆናል። ስታርት አይፒ አድሬስ ከዚህ ጀምረን እስከ ማክሲመም ዩዘር ስንት ነው የሚሆነው? 253 ነው የሚሆነው። ምክንያቱም አንደኛውን ለዲፎልት ጌትዌይ ሴት አድርገናል፣ አንደኛውን ደግሞ ለዲኤችሲፒ ሰርቨራችን ሴት አድርገናል። የሚቀረን 255 ኔትወርክ አድሬስ ይሆናል። ኦኬ ናው ወደ ኮምፒውተሮቹ ተመልሰን ምን እናድርግ? DHCP መተን ኢኔብል ማድረግ ይኖርብናል። ይሄው እንደምታዩት DHCP ኢኔብል ሲሆን ዲፎልት ጌትዌይን ያስቀምጥልኛል። ሌላኛው ኮምፒውተር ላይ ልምጣ። ኮንፊግ DHCP ላይ ክሊክ ስናደርግ አውቶማቲካሊ ዲፎልት ጌትዌይን ከሰርቨሩ ይወስዳል ማለት ነው። እዚህ ጋርም ብንመለስ DHCP ኢኔብል ብናደርግ እንደምታዩት እዚህ ጋር ዲፎልት ጌትዌይ ሴት ይደረጋል። አሁን ኮምፒውተራችን ስታቲክ አይፒ አድሬስ አልሰጠንም፣ ሰርቨሩ ነው የሚሰጠው። እሱን ለማድረግ ደግሞ ኮኔክትድ መሆን አለመሆኑ እዚህ ጋር ሜሴጅ አመተን ከፒሲ 7 ወደ ላፕቶፕ 4 ብናመጣ ሰክሰስፉል ይለኛል እዚህ ጋር እንደምታዩት ማለት ነው። ሲሙሌሽን ማየት ከፈለገን በዚህ መልኩ ለስዊቻችን ይመጣል። ከስዊቹ ደግሞ ወደ የሚፈለገው ታርጌት ማሽናችን
በዚህ መልኩ ይመጣል ማለት ነው። So successful ብሎኛል ማለት ነው። Thank you very much for watching. Like, share እና subscribe ማድረጋችሁን እንዳትረሱ።